Seht hoy. የትዳር ምርጫሽን ስትመርጪ ብር ያለው ቆንጆ የሆነ ተክለ ሰውነቱ ያማረ ወይም ሀብታም የተማረ ድልቅቅ አድርጎ የሚያኖርሽ ትፈልጊ ይሆናል። አትሳሳቺ። ትዳር በሀብት ብዛት የማትወሰን በመልክ ማማር የማትመካ ድንቅ የህይወት መንገድ ናት። እህቴ ሆይ መልኩ ሳይሆን ቆንጆ ልብ ቆንጆ የሆነውን ልብሱ ሳይሆን ንጹህ ልቡ ንጹህ የሆነውን የህይወት አጋርሽን ከፈለግሽ የምትወጁን ወንድ ከማንም ጋር አታወዳድሪው። ሃይማኖትን አክብሪና ፈጣሪውን የሚፈራ ባል እንዲሰጥሽ አስተምሪው። በትዳርሽ ደስታ እንዲኖርሽ ከፈለግሽ ህይወትሽን ከማንም ጋር አታወዳድሪው። ባልሽ ማለት የአባትሽ ምትክ ማለት ነው። ተንከባከቢው እንጂ አትጨቃጨቂው። ወንድ ባልሽ የደስታ ምንጭሽ ነው። ከቅፉ ውስጥ ገብተሽ ሌላ ዓለም ውስጥ የገባሽ እስኪመስልሽ የሚያስደስትሽ ባልሽ ነው። ያንቺ ባል ላንቺ ውብና ቆንጆ ንጉስሽ ነው። አክብሪው። በደካማ ጎኑ ገብተሽ አበርቺው። ኃይል ሁኚው፣ አጠንክሪው። ከተሳሳተ አስረጂው። ደስታን ስጪው፣ ብርታት ሁኚው። ያኔ የህይወት ጣዕሙን ታውቂያለሽና ለሁላችንም በአምላኩ የሚጸና ወንድ ይስጠን። ፈጣሪውን የሚፈራ ትዳሩን ያከብራልና። ወንዶች ሆይ መልክ ትዳር አይሆንም። የተስተካከለ ተክለ ሰውነቷ ቤትህን አያቆመው። ያ ትልቅ መቀመጫዋ ለቤት ሶፋ አይሆንህም። ልብ በል፣ ትዳር ማለት የህይወትን ጣዕም የምታውቅበት፣ የምትደጋገፍበት፣ በሳል የምትሆንበት፣ አባት የምትሆንበት፣ ከብቸኛነት ወጥተህ ሁለተኛ እናት የምታገኝበት፣ ሐሳብህን የምትጋራልህ፣ መፍትሄ የምትሰጥህ፣ የህይወት ማጣፈጫ ደስታን የምትሰጥ ሴት ከፈለግ መልኳን ሳይሆን ካስተሳሰቧ፣ ካለባበሷ ሳይሆን ከፈጣሪ ፈሪነቷ ልብ ብለህ እያት። በአሁኑ ሰዓት ፈጣሪዋን የምትፈራ ሴት ማግኘት መታደል ነውና መልኳን ሳይሆን ለአንተ ያላትን አመለካከት አስብ። ለዘላለም አብሮህ የሚኖረው ልቧ ላይ ያለው ለአንተ ያላት ፍቅር እንጂ መልኳ አይደለም። ወንድሜ ሆይ ለህይወትህ ስኬትን ከፈለክ አይንህን ሳይሆን ልብህ ያረፈባትን ሴት አግባ። አይን ቀላዋጭ ነውና ብዙ ያምረዋል። እናም ልብህን አድምጥ። ያንተ ሚስት ለአንተ ብቻ ቆንጆና ውብ ናት። ያንተ ሚስት ለአንተ ንግሥት ናት። ወንድሜ ሆይ ሚስትህን ከማንም ጋር አታወዳድራት። ራስን ሆኖ መኖር ጥበብ ነው። እንደ ራስ መኖር ብስለት ነው። ሕይወትህን ከማንም ጋር አታወዳድር። ትዳርህን እንደ ራስህ ሆነ ከኖርክ ራስህን ከማንም ጋር ሳይሆን ከራስህ ጋር ካወዳደርከው በሕይወትህ ደስተኛ ነው የምትሆነው። መልክ ትዳር አይሆንም፣ ጎጆንም አያቆምም። ፈጣሪዋን ፈሪ፣ ትዳሯን አክባሪ፣ ታዛዥ ሚስት ከፈለግ አንተም ፈጣሪህን ፈሪ ሁን። ፈጣሪን የሚፈራ ፍቅርን ያውቃልና ለሁላችንም ፈጣሪውን የሚፈራ የተባረከና የተቀደሰ ፍቅርና ትዳር ይስጠን። አምላክ ያገናኘውን ማንም አይለየውም። ከሰዋት ገብረ እግዚአብሔር።